سلام بلنا لو يلا شوفت ستستاتشن بي بي اس نو حيرات ميبار سفر سمتاتشو تاوقالاتشو برغت انجنت بزوشاتشو حيرات يميبار سفر سمتاتشو حال الفاتشو حال بزو راجوش بزو قادميوش مينو راجوش حال بلنا ناس بالنا نديو بنامو يا حيرات سفر جوش يا رادا سفر جوش ناتشو بزو تاريك يلا شوم جوش ناتشو نا بثلي يا قات امي ادي سواس حيرات سيبالي دمت علي نسال لنيام لما سرابي تاتشن بتعم كربناو مو عايشن نو لنيام بلنا ناس بالنا نيني بيانس إنه بس همن صوص تعرف كان مايو مالف بات ما قدر بات كابينو حيرات تبلو يمي تابو كسفر لما نيوم زاري تستاشن بي بي اس يا حيرات سفر تزتها اللي سارا غورا بلوال جن حيرات لمن تبالا باجرو نيهو بس ديش تنش نشاقرنا ان ايو اللن حيرات نجديه يك ابلي سمنو هولت نقروش ان نسالنا عدي سابالاي بكتر يمي تارو نقرو چاندن يوك አውቶቡስ ጋር በተያያዘ ለምሳሌ 22 የሚባል ሰፈር አለ 3 ቁጥር ማዞሪያ የሚባል ሰፈር አለ እነዚህ ካውቶቡስ ጋር በተያያዘ ታሪካቸው የሚነገርላቸው ወይም የሰፈሩ ሲያሜ የተሰጣቸው ናቸው 24 ግን በቀበሌ ምክንያት ነው 24 ተብሎ የሚታወቀው ቀበሌ በዚያ ምክንያት እንደተሰየመለት ይነገራልና ቀበሌው ይኸው ይሄ ነው እንግዲህ ቀበሌው 24 ቀበሌ ተብሎ የሚታወቀው ይሄ ነው ቀድሞ 24 የነበረ በትክክል በትክክል ብሏል አረጋግጧል ስመጥር ቡና አለ ብሏል حيرات تشابه بابونا اشي نعم سكنال ابشر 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 لما نيوم حيرات بقبلنا اندالكواچو سفرون تزتاون ابرن ان يلن معناتنو تزتاچن با اي بي اس 24 نا تزتاو لهولم جيزوني طبق لتا اهلا وسهلا اهلا وسهلا بلنا الحيرات بجانتلاني تقبلتني بزناب اقرر طبنن معناته اقرر اه باش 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 لتوك اشي درجه بار درجه درجه يمر تصل سماله علي اه طنقو بارالو طنقو اه درجه طنقو لمن ريوتال باغاطاني ياو يا لجنت نو اشي صابي نسانا ودزي قبل ميدا اشوا ميدا كوابي اشي سو برتانا مچرشالا يانداچن ياند وندماچن انات انت يا متاو صب نو انت طنكنيا علي بزاك طنكنيا لمالك اه بزاك تنسى درجه طنكو تبارك درجه طنكو ابشر ايه اكابي هون يالن بت من يبالال يا رات امبرتو ايه نو تاكسي مازوريا ددماسا يبالال ماشي لمنو ددماسا يتبال لهلو نغر ازي غا نو دامرام منابراو ازي غا نو يا مجمرياو دامرام يتسراو ازي نو ددن متازطال يطفاو منو منو مزيو نو مكناناچ مسواسو ياچينيا حيرا سفر وسط يالوتن سياميو سياميو تن اه وينا يبالال بزي تاچين يالو ليلاو دمو ازي غورفي يبالال غورفي اه غورفي ياو انغدي غورفي متبالو غورفي غروسري يالا بسو سم نو يتسيمو ماشي ودلاي اه سبناوس يالا سبناوس شي بزي غا امبسا يالا ماشي ለጊዜው ይሄን ይመስላል ዋን ኖ ኖ ዋን ኖ ኖ ዋን ኖ ኖ በዛታች ጨፌ ይባላሉ ጨፌ አለ ታች ሲድራ ሆቴል ላይ እስከ መገናኛ ነው ሰፊ ቀበሌ ነው በጣም ሰፊ ቀበሌ ነው ውብ ቀበሌ ነው የመጣ ሁሉ የመጣ ስደተኛ ሁሉ የሚቀበል 24 ቀበሌ ነው ግን 24 ቀበሌ ስሙ አንዴ ስለጠፋ በፊትም አትንኩኝ ነው እንጂ ከዛ ውጪ ነገር የለው ትራሽ አትንኩኝ ይላል አትንኩኝ ነው አትንኩኝ አትንኩኝ የታወቀ ከዛ ውጪ ውስጥ ገብቶ ደሞ ያዩ ፍቅር የገባ ማንንም አይወጣም ከዚህ ሰፈር ፍቅሩ ማራኪ ነው ሰፈራችን አትደፈርም በሚል ያለፈው ወንድሞቻችን እነ ብራኑ ተክሌ እነ ሙንሽ በላይ ማሙሽ ኤልያስ እነ ሰለሞን ደረሰ እነ ተቻለ ዳንኤል መንግስቴ እነ ብርሽ እና ቴዲ እና ኃይለካ ብዙ ወንድሞቻችን ባለመደፈር ሰፈር ባለማስደፈር ወንድሙን ጥሎ ባለመግባት ብዙ ወንድሞቻችን ህይወታቸው አልፏል ነፍሳቸውን ይማርልን አሜን አሜን 24 ነው ዝናቡም እየገፋ ነው አሁን የት ነው ይዘን የምትሄደው ታሪካዊ ቤቶች አሉ እስቲ ወደ ሙሉ ጌታ ከበደ ቤት እንሂድ በጣም ጥሩ ስለዚህ ቦርሳ ተዘጋጅታለች አይደል ቦርሳችን አዎ ሬዲ ነው ሁሉ ነገር ሬዲ ነው ቦርሳችን ባለው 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 اهلا وسهلا اهلا وسهلا سيستر دينش دينش اه سيت جفيرني ساري بورس ملكا انك بار الله يا بورس زوارياتن በጣም እናመሰግናለን ስምሽ እንታወቅ እስኪ هيلن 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 እናመሰግናለን ሳ የሃያራቶ هيلن በቦርስ እየዘወረችልን ነው እናመሰግናለን በፎርስ ሆነ ነው እንግዲህ ይመቻለት ዝታ አይደል እንዴ ያ ሰላም ታም ይሄን ፕሮግራም ያሰባበረችው በዋናነት ሷናት የለነና መሰግንሻለን በድጋሚ ረጅም ጊዜ አሽ ቦልስ ከታ
ታምጡ። አዎ በጣም አሪፍ። አህ ሲወርድ ሲዋረድ የመጣ ስለሆነ አነበረ ቤቴ ውስጥ። አሃ በጣም ጥሩ። يا سلام እሺ የቤራ ቡድናችን የጀርባ አጥንት የነበረ የዳኛቸው ደምሴ ቤት ነው። ዳኘ ዳኙ ገላግለን የቤራ ቡድናችን የጀርባ አጥንት የነበረው የሙድጌታ ከበደ ቤት ነው ይሄ። ዲዛይኑ አንድ አይነት አዎ አንድ አይነት ቤቶች ናቸው። አዎ እነኚህ በደርግ ጊዜ የተሰጡ በሽልማት የተሰጠ ቦታ ነው ለነሱ። ያገርም ባለውለታ ናቸው። ምስራቅና መካከለኛ አፍሪካ ዋንጫ ባለውለታ የነበሩ ዋንጫ የበሉ ከነ ገብረ መድና ኃይሌ ጋር በጣም በቃ በሚገርም ሁኔታ ዋንጫ የበሉበት ነው። ይሄ ደግሞ የአቶ መለሰ ባህሩ የስፖርት ኮሚሽን አመራር የነበሩ እሳቸውም በስፖርቱ ዘርፍ ያገር ባለውለታ የሆኑ አባት ቤት ነው። መልካም። እዚህ ላይ አንድ ማንሳት የምንወደው ነገር የደምሴ ዳምጤን ባለውለታነት አይደለም? ያንን ዜና ሲዘግብ የነበረው ስሜት በጣም ድንቅ ነበር አይደለም? በጣም ድንቅ ነበር። ስለዚህ ደምሴ ዳምጤ እዚህ ጋር ውለታው አለ። የእሱ ድምፅ ሁል ጊዜ ያቃጭልብናል። ዳኙ ገላግለን። ስለዚህ ደምሴ ዳምጤን በዚህ አጋጣሚ ነፍስ ይማር ማለት እንወዳለን። ለቤተሰቦቹ ለወዳጅ ዘመዶቹ መጽናናትንም እንመኛለን። 24 የኢትዮጵያ እግር ኳስም ባለውለታ ነች ማለት ነው። መልካም እንቀጥላለን። እና ምን አልተ ሾመ የወጡበት አዎ እነ ጆኒ ራጋ ሚኪ ጎንደርኛ እዚሁ ሰፈር ናቸው። የፍቅር ሰፈር፣ መልካም የመረዳዳት ሰፈር፣ የመዋደድ ሰፈር ያለበት 24 ምርጥ ሰፈር ሳ ሃያራት በጣም ብዙ ታሪክ ነው ያላት። በጣም የጆኒ ራጋ መስጂድ አካባቢ ነው ቤቱ። አዎ ቤቱ የጆኒ ራጋ መስጂድ ጋር ነው። ጆኒ ራጋ ታክሲ ማዞሪያ ጋር ነበር ቤቱ። እሺ ሃያራት ድድ ማስጫ። እሺ ከዛ ነው እዚህ የመጡት። አሃ እዚህ ቤት ሰርተው ያው ትርፋት ገብረየስ ኢትዮጵያ ሬዲዮ። አዎ እውነት ሜትር አርቲስት አፈወርቅ ተክሌ ቤት ነው። ያ ሰላም ዋው ዋው ዌስት በጣም ጥሩ። እሺ ይሄ እንግዲህ ያ ሜትር አርቲስት አፈወርቅ ተክሌ መገናኛ ያራ ቀበሌ የሚገኘው መኖሪያ ቤታቸው ነው። ነፍሳቸውን ይማር ፈጣሪ በገነት ያኑራቸው ነፍሳቸውን። የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ሌላም ቦታ አላቸው ቪላ አልፋ የሚባል ወደ ጦር ኃይሎች ከዚህ በኋላ ነው ማለት ነው ያኛው የመጣው። እንግዲህ ያው ካለቀጠሮ ምን የመጣ ነው ምናልባት ሰውም ላይ ኖሮ ይችላል። አዎ ግን በጣም ድንቅ ነው። የቪላ አልፋን አይነት ቅርጽ አለ። አዎ ውስጡ ብታየው በጣም ያምራል። የቪላ በጣም ነው ያምራል። ቅርጽ አለ። ገብተህበታል? አይተዋል? ቻለሁ አንድ ጊዜ ትንሽ ልጅ ሆኜም ቢሆን በደንብ አይቼዋለሁ። ደስ ይላል። ትምህርት ቤት የምናልፈው በዚህ ነው። ስንመጣ በዚህ መልካም አንዳንዴ እዚህ ነበር። የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ መኖሪያ ቤት ይኸው። የ24 ሌላው ትዝታ ነው ማለት ነው። መልካም። አሁን ደግሞ የት ነው የምንሄደው? ወደ ፊት አውራሪ አመዴ ለማ እሺ ቤት እንሄዳለን። መልካም። ዲ ከኋላ እዛ ጋ ያየነው ቤት ቶምቦላ፣ የመጀመሪያው ቶምቦላ የወጣ ለባለ እድለኛ የወጣ ቤት ነው። ክብ ቅርጽ ያለው ቤት ነው። ቶምቦላ ቤት የሚባለው ማለት ነው። ቶምቦላ ቤት ለመጀመሪያ ጊዜ ሎተሪ የወጣ ቤት ነው። በጣም የሚገርም ቤት ነው። ሰፊ ግቢ ነው። የትሩፋት ገብረየስን አየን። የሜትር አርቲስት አፈወርቅ ተክሌ ቤትን አየን። የቶምቦላ ቤትን አየን። አሁን ደግሞ የአመዴ ለማ ፊታውራሪ አመዴ ለማ ይሄ ሁሉ ታሪክ ያለው በ24 ነው። ሜትር አርቲስት አፈወርቅ ተክሌ ምንድን ነው ያስታርቀው ነበር ከፊታውራሪ አመዴ ለማ ጋር ሆነው ልጆች ሆነን አንዳንዴ የግሩፕ እንትን በምንልበት ሰዓት እነሱ እየመጡ ያስታርቁን ነበረ። በጣም ነበር የምናከብራቸው የምንወዳቸው። በጣም የሚወደዱ አባቶች ነበሩ። ነፍሳቸውን ፈጣሪ በገነት ያኖርልን። አሜን። አይ እሺ ብራዘር፣ ይሄ ግቢ የተከበሩ አባታችን የፊታውራሪ አመዴ ለማ ግቢ ነው። እዚህ ከብት እርባታ ነበረ። እሺ የወተት ቤት ነበረ። በእውነት የሚጠጣበት ቤት ነው። እሺ ዋና ቪላ ቤቱ ያ ነው። ዋና ቤታቸው ይሄ ነው።
አዎ ይሄ ራሱ የነሱ ግቢ ነው የሳቸው ግቢ ነው አሁን ደግሞ የመስጊዳቸው ነው ሰፊ ግቢ ነው ለመስጊድ ሰጥተው ነው ይሄን ግቢ ወተት እዚህ ነበር በሚገባ የሚጠጣበት ቤት ወነት ወነት የተከበሩ አባታችን አስታራቂያችን መካሪያችን እ መተው 24 ቀበሌ ልጆቹን እንደዚህ ተሰነ ሃይ ሃይ ደህና ነሽ ይመስገን ሰብስበው የሚመክሩን ይሄ ነው መስጊድ የተከበሩ አባታችን ናቸው ነፍሳቸውን ይማር አሜን ይሄ መስጊዱም የሳቸው ነው አሃ ስለዚህ በስማቸው ነው ፒታውራሪ መደል ማመስገን ይባለው አዎ በአጠቃላይ እንደዛ ነው የሚባለው አሃ እንደዛ ነው የሚባለው የራሳቸው ግቢ ነው ይሄም አሃ ትስታችን በኢቢኤስ ነው 24 ብቅ ብለናል እንግዲህ 24 ሰፈር ልጆችን ያገኘ ነው ማን ማን እንደሆኑ እንተዋወቀና ያው ጨዋታውን አደረዋለን ማለት ነው ትዝታችን በኢቢኤስ ማልበል ያሬድ ታፈሰ መላባባተ መስፍን ጎሮ ባላሉ ከነቅጽል ስሜ ማለት እሺ መስፍን ጎሮ አንዷለም ባላሉ ቅጽል ስሜ ሮጀር አፕሽን ያው 24 ሲነሳ መቼም አንዱ አዲስ አበባ ላይ ከሚነሱ ያራዳ ሰፈር ተብሎ ከመታወቁ በተግባርም ካሉ በኳሱም በኪነ ጥበቡም በማህበራዊ ጉዳይም ባትንኩም ባይነትም በብዙ መልክ የሚጠቀስ ሰፈር ነው። እዚህ ስለተገኘኛ ክብር ይስማናል። ጫዋታውን አብረን እናዋጋለን ማለት ነው። ደስ ብሎኛል ስለገኘዋችሁ። እኛም ደስ ብሎናል ይሁን ስለመጣለን። አራት ጊዜ ነው ቡና መስመጣው። ይሄ ድብልቅ ነው። ድብልቅ ከሁሉ ፌደራሊዝም ማለት ያለ እና ዳም እንኳን ነው ደም ቅቤ ቅቤ ይለኛል ነው ተጀመረ እና መሰግናለን በጣም የሰፈራችን ቆንጆ እሱ አቦታው መልከኛ የሚባሉ መልከኛ እሱ እሺ ቢዮንሴን ያማለለ ሰው ነው አቦታ መልካም እሺ ሲናሳው እንግዲህ 24 እና ትዝታው ነው 24 እንግዲህ በመታያት ነው ፍቅር የሆነች ሰፈር ነች መተባበር መከባበርና መፋቀር ያለበት በደስታም በሐዘንም ጊዜ በትብብር ምን ኖርባት ሰፈር ነች እንደ አንድ ቤተሰብ እንደ ተለያየ ጎረቤት ምናምን ሳይሆን እንደ አንድ ቤተሰብ እንደ አንድ ፋሚሊ ምን ኖርባት ሰፈር ነች 24 ያው ዞረ እንዳያት ነው ውብ ነች አምራለች መልካም መልካም ልጆች አበቀለች ነች በተለያየ አይነት መልኩ ደስታም ይሁን ሐዘንም ሲኖር በተለያየ አይነት መልኩ ጎረምሳው አሁን እናትና አባቶቻችን ወይም ደካማ የሆነ ሰው በእግሩ አይሄድም ለምሳሌ አሁን ቀብር አይሄድም ጎረም ሰው ከኪሱ ያዋጣና አምስት ማይገር ስድስት ማይገር እንደሱ የተለመደ እከሌ ነው የሚባል ነገር የለም 24 ቀበሌ ውስጥ ሆነ እንደዛ የሚደረገው ሁሌ የተለመደ ነገር ነው ማለት ነው ያንድ አባት ያንድ እናት አይነት ስሜት ነው ያለን ሁላችንም ማለት ነው ከሌ ተጎዳ መረባረብ ነው ከሌ የሆነ ነገር ደረሰበት በቃ ተጋግዘን ህክምናም ሲያስፈልግ ሆነ ነገር በቃ በሁሉም ነገር በፍቅር ታጅበን ምን እግዚአብሔር ይመስገን እዚህ ሰፈር በመወለዴ በጣም ፈጣሪ ነው ሁሉ አመሰግናለሁ እዚህ ሰፈር ከገባን ወደ 40 ምናምን አመት አልፎናል እና ከዛ እስከዚህ እስክንደርስ ድረስ በመከባበር ትንሹ ትልቁን ያከብራል ትልቁም እንደዛው ትንሹን ያከብራል ይሄን ነው ያደግንበት አሁን እኛም እንደምታየን ነው ካለር እየቀየረ ነው ታክሱ ይመጣል ደግሞ እሱም ደግሞ የኛን የትልልቆቹን ፍቅር ይዞ ነው የሚያድገው ሰፈሩ እንዲየተወራረሰ ነው እዚህ የሚደረሰው አሉ ለምን ያልተሾመን ምናምን ያበቀለ ሰፈር ነው በፍቅር የኖርንባት ምን ወዳት 24 ማለት እቺ ነች አህ ነው እንዴ 24 ፈጦች ነው ያዩት ኮባከ ያን ነው ይሄ ቲሸርት በእያንዳንዱ ቤት አለ እውነት አዎ ይገባላኛ ጋር ይግድ ነው ይደርሳል እናመሰግናለን መርሃባ ብራዘር እሺ ሮጀር 24 ማለት ፍቅር ማለት ነው ከፍሏ ከቂራ ነው የመጣ ነው ከተለያየ ቦታ ነው የመጣ ነው እስካሁን በመረዳዳት በመተዛዘን እንትንም ብልን እኔ ብታመም እኔ ጋር ይደርሳሉ እሱ ቢታመም እሱ ጋር እንደርሳለን ከሌላ ቦታ ራሱ ሰው ወድቁ አንስተን አሳክመን ለዚህ ደረጃ ደርሰናል በዛ ላይ ተራ እየሰራን ድጎማ ያረግን በየወሩ ለሌላቸው እያበላን እና 24 ፍቅር ነች ወዴት ዝስታውስ ይልቀባ
ሀይራት እንግዲህ ያራዳ ሰፈር ነው ሲባል ምን እነማን እነማን ናቸው አራዶቹ? እስኪ እናንሳቸው። ብዙ አራዳዎች አሉ እንግዲህ በህይወትም ያሉ በህይወትም በምንም ያለፉም አሉ። ብዙን እነ የዘውዴ የሚባሉ ነበር፣ እነ ፈለቀ ዘውዴ፣ እነ ጳውሎስ ጳጲ የሚባሉ እንግዲህ 24ን መሰረቱ የሚባሉ ሰዎች ናቸው እነሱ። እነ ኢሳያስ ጆሮ፣ እነ ያሬድ ባሪያው የሚባሉ ነበሩ። ኦርኬስትራ ሙዚቀኛ ነገር ነበር፣ የፖሊስ ኦርኬስትራ ሙዚቀኛ ነበር። እነዚህ መሰሉ ሁለቱ ወንድማማቾች ይጠራል። እነ የዘውዴ እና ፈለቀ ዘውዴ ይባላል። በአጋጣሚ ትንሹ ፈለቀ ዘውዴ ነበር፣ እሱ በህይወት የለም። እነ የዘውዴ ግን እስካሁን አለች፣ እኛን ኮትኩታ ያሳደገች ማለት ነው። ለዚህ ሰፈር ብዙ መስዋዕትነት የከፈለች ያው አንቺ ስለምንለው ነው። ታላቃጭ የፍቅራችን እስካሁንም አለ፣ በህይወት አለልን። አሁን የመጀመሪያዎቹ የሞቱትን የጠራል በህይወት ያሉትን በህይወት የሌሉ ልክ እንደዛው ከኛ በእኛ ባሽ ደግሞ እነ ብርሽት፣ እነ ጸጋይ፣ እነ ቴዲ፣ እነ ሀይለካ ታራናሾቻችንም የኛም ታራናሾች አልፈዋል። የማስታውሰው በጣም ብዙ ስለሆነ ማለት ነው። እነ ሙቲ ቢራራ በጣም ፍቅር የነበሩ ሰዎች ማለት ነው። ማለት ያው ነፍሳቸውን በአጸደ ገነት ያልጠሯቸው ሆነ የጠሯቸው ያለፉት በአብዛኛው በህይወት ያሉት ደግሞ አንጥራ ብንል አንችለው። በጣም ብዙ ነ እልፍ አላፍ ነ በህይወት የሌሉትን አሁን እኔ የጠሯቸው ለማሰብም ሁሌም ስለምናስባቸው ሁሉ ጊዜ ውድድር ይደረጋል ሜዳ ላይ ያው እነሱን ለማሰብ ማለት ነው። እነዚህ አይነት ነገሮች አሉ። ብቻ ሰፈራችን በፍቅር የተሞላ ሰፈር ነው እና አራድነቱ እናንተ 24 እናራድነቷል። አዎ እናንተም የሆነ በስም ታቆት የሆነ የአራዶች አራዳ ማሙሽ ኤልያስ ይባላል። በህይወት የለም። ማሽ አራድነት ማለት ማሽ ነው። አራድነት ማለት ያው ወይ በጸብ ወይ በምናምን አይደለም። አራዳ ማለት የተቸገረን የሚረዳ ለሰው የሚደርስ ማለት ነው። ያንን ሁሉ ሰርቶ ያለፈ ልጅ ነው። በህይወት የለም። ያው እነሱን ተክቶ ደግሞ ጉዞዎች ነበሩ። ብዙዎቻችንም አለን። በቃ ማሽን ታውቀዋለህ? አዎ ማሽን አውቀዋለሁ። ሰብስቦ ሁላችንም ኳስ ሜዳ የሚያገናኝ ነው። እነ ጸጋይ፣ እነ ብርሽ የፍቅር ሰው፣ ሙቲ፣ ቢራራ እና አሁንም የሞተው ያለ ኬታ ማታ መሰለ የፍቅር ሰፈር ነው። በህይወት ቢያልት ትንሽ ቆየት ቢልም ሁሌ ይታወሳለን። የገራገርነቱ የዋህነቱ በጣም የበዛ ስለነበረም እንጂ ብዙዎቹ እንትና ከንትና እንትና ከንትና የሚባልበት ሰፈር አይደለም። ሁሉም በመፈቃቀር በመከባበር በመዋደድ የሚኖርበት ሰፈር ነው። 24 ማለት እንዳሉ ነው። ያው ትናንት አጋጣሚ ሆኖ ወንድማችን ሲቀበር ብትኖር ታየው ነበረ። የቀብር ስነ ስርዓቱ ይለያል። 24 ውስጥ ሌላ ቦታ ካለው ኪተቶ ይባላልና ትናንት ነው የቀበር ነው። ኪተቶ ይባላል ወይም ዘሪሁን ነው የእውነተኛ ስሙ። ቅጽል ስሙ ኪተቶ ይባላልና ምንድን ነው የሆነው? ጸበል ነበረና ጸበል ወስደውት ከጸበል ጠፍቶ ነው ሞቶ የተገኘው። ምክንያቱም እስካሁን ግልጽ አይደለም፣ አላወቅንም። አጋጣሚ ሞቶ ነው የተገኘው። ከትናንት ወዲያ ለ12 ቀን ምናምን ስንፈልገው ነው የነበር ነው። ስርዓቱን ታየው ነበር። የቀብር ስነ ስርዓቱ ሌላ ሰፈር ያለውን ልናወራ አንችልም፣ ያው ስላላየው። ግን እኛ ጋር የተለየ ነው። ምንም አይነት ሰው ቢሞት ድሃ ነው፣ ሀብታም ነው፣ ትልቅ ነው፣ ትንሽ ነው የሚባል ነገር የለም። ከኛ ውጭ ማለት ነው። ከሰፈሩ ልጅ ውጭ ማንም አስከሬን አይሸክምም። እዚህ ሰፈር ባህል ነው። ከቤት አውጥቶ አስከሬን መኪና ውስጥ አስገብቶ ከአስከሬን መኪና አውጥቶ ቀብር ቦታ ጉድጓድ እስኪገባ ድረስ ያለውን ፕሮሰስ የሚያደርጉት የሰፈሩ ልጆች። አሁን ለምሳሌ ከፍለህ ብር ቢኖረው ቀብር አስፈጻሚ ብታስመጣ ይከለከላል፣ አይነካም። እሱ ዝም ብለው ይከተላሉ እንጂ እኛ እንሸከም፣ ጎረምሳ ነው የሚሸከመው። ይሄ የሰፈሩ የተለየ እንትን ነው። ቀብሩ እስኪፈጸም ድረስ ፕሮግራሙ የሚደረገው እንደ ባህል ተይዟል። የፍቅር መግለጫ ነው። በቃ የሰውየውን የፍቅር መግለጫ ነው። ለቤተሰብ፣ ለወዳጅ፣ ለዘመድ በሙሉ እኛም መጽናናትን እንመኛለን። ስለ ስፖርት እስኪ እናንሳ። ቅድም ኳስ ሜዳውን ሄደን ቀርጸነው ነበረ ሲጫወቱ እና እዛ ላይም በሩ ላይ የተለጠፈ ሪክላም አለ። የተለያዩ የሰፈራችሁ ልጆች ያሉበት ምስል አይቻለሁ የተለጠፈ ነገር። ሁሉም በህይወት ያሉ አይመስለኝም። እዛ ላይ ያየሁ በሙሉ ባነሩ ላይ ያየኋቸው ልጆች የተወሰኑት፣ ሁሉም ሳይሆን የተወሰኑት ናቸው ያሉት። ያው ወደፊት ነው በዚህ ወር ውስጥ
እነሱንም ይዘክር አንድ ፕሮግራም አለ የተዘጋጀ ምናልባት እንጋብዛለን እዛ ላይም ተመጣጣለናል የኳስ ፕሮግራም አለን ያው እነሱን ለመዘከር ነው እዚህ ሰፈር እንደዛ ነው ሲሞት አሁን ሻንጣው ስቶ ነው እንጂ ቲሸርት የሌለው የለም የሞቱት ልጆች ቲሸርት በሙሉ አለ በየቤቱ በፎቶአቸው ፕሪንት ተደርጎ በእያንዳንዱ ቤት ይኖራል እስካሁን የሞቱት ማለት ነው አለ ነባስታውሻ ታስቀምጣለና አመታዊ ደግሞ እንደዚህ አይነት ኳስ ጨዋታዎች ይዘጋጃሉ ያው እንዘክራቸዋለን እነሱን ለመዘከር ያለ አሁን በዚህ ወር ውስጥ አለን እንደዚህ አይነት መዘክር እንዳየው ፎቶአቸው የተጠጠፉት ለዛ ነው በስፖርቱ ሜዳውን እንግዲህ እንዴት እንደተቆጣው ሜዳው ምን ይባላል 24 ሜዳ ነው የሚባለው 24 ሜዳ ነው የሚባለው ያው እንግዲህ በግብግብ እስካሁን አቆይተናል ብዙ ታሪክ አለው እስቲ እናንሳው በጣም የሚገርም ታሪክ አለው እንግዲህ 24 አንግል የለንም ነበር ባይዘው ታስታውሳለህ ቀበሌውን በተደጋጋሚ እንጠይቅ ነበር ለቀበሌው እየተጫወት እንኳን አንግል የለውም ነበር አይደል ታስታውሳለህ የለውም ነበርና ቫርኔሮ ደግሞ ያኔ መንግስት ኳስ ያጫውትበት ነበር ሁለተኛ ዲቪዥኖች ምናምን ቫርኔሮ ሜዳ ላይ ማለት እሺ የትኛው ነው ቫርኔሮ ሜዳ የሚባለው ቫርኔሮ ካየር መንገድ ጀርባ ያለው ሜዳ ቫርኔሮ ይባላል አይ ቫርኔሮ ኮንስትራክሽን ዛካዊ ስላለ በሱም ነበር የሚጠራው አየር መንገድ ማለት እዚህ ኢትዮጵያ አየር መንገድ ላይ ዛ ጀርባ ያለው አሁን አድዋ ምንድነው የሚባለው አድዋ ፓርክ ሊሰራበት ካሱ ጀርባ ያለው ሜዳ እሺ እሺ ያ ነበርና ሁለተኛ ዲቪዥኖች ምናምን እዛ ይጫወቱ ነበር ቀበሌው ለቀበሌው ነው የምንጫወተው ኳስ ግን ቀበሌው አንግል ሊተክልናል በእንጨት ነበረች 24 ቀበሌ አንግል እንደዚህ ያልታጠረችም ያኔ እሺ አንግል ያስፈልገናል ያው የግድ ለመጫወት የብረት አንግል አዎ ለሌት 8 ሰዓት 11 ሰዓት ምናምን ተሰባሰብን ስፖርት እንደሚሰራ ሰው እሺ ሄደን የመንግስት አንግል ነግለን አምጥተን ነው እዚህ ላይ ተተክለው ካቦሌ አምጥተን ማለት ያው ለኳስ ያላችሁ ነገር ነው አዎ ወረዳለ አዎ አምጥተን የተከነው እንግዲህ ከዛ ከባርም ነው ሲጫወትም አንከለከለ አንከለከለ አራ ቀበሌ ብቻ ነው አዎ ማንንም ከይክ እንጠራቸዋለን ከፈረንሳይ ይመጣሉ ከቄራ ይመጣሉ መዝናናት ሜዳ ነው የማንንም ሜዳ ኢቭን አሁን ሰፈራችን ስደተኞች አሁን ትንሽ ይቀንሳል ሶማሌዎች ነበሩ በፊት በጣም አሁን ኤርትራያኖች አሉ እና ማንንም ማለት ነው ገብቶ የመዝናናት መብት አለው 24 ቀበሌ ልጅ ብቻ ብሎ እንደዚህ አይነት ነገር የለም እንደ ነገርኩ ነው 24 ቀበሌ በኪራይ ሰው ከገባ ከውጪ ነው የሚፈራው እንጂ ከገባ በኋላ በቃ በፍጹም ሌላ ሰፈር ሄዶ መኖር አይችልም ለኖሩ ምቹ ነች ባይዘው ስደተኛ ካም ቺቺኒያዎች ሁሉ ነበሩ እዚህ ጋር ሩዋንዳዎች ነበሩ ደቡብ ሱዳኖች አሉ ሶማሌዎች አሉ አሁንም ኤርትራኖች አሉ ብቻ ቀይጥ ነው ስለ ቅጽል ስም እናንሳ በእናት እኔ ሮጀር ሮጀር አሁን ሮጀር ምን ነው ኮበስ ኳስ ተጫዋች ነበር ነው ለዛ ነው መረብ ሳይኖረን ሮጀር የጨርቅ መረብ ሰርተን ተጫውተን ስንት ቁጥር ላይ ተጫውተው እኔ 7ም 9ም ተጫውቼ እሺ እኔ አንዱ አለም ነው ስሜ እሺ ሮጀር በኳስ ነው ሮጀር የተባለው ሮጀር ሚላን ነው እንዴ ሮጀር ሚላ አሃ እሺ ከመሲ ቀጥሎ ብዙ ጎል አገባሁት ነኝ እሺ ሮጀር ሚላ ያው እንትን ስላልተቀረጸ ነው እንጂ አዎ ሁሉንም እመልጣቸዋለሁ ጎል በማግባት እሺ ባሎን ዶር የሚገባው እሱ ነው ባሎን ዶር አለማግኘቱ ነው እሺ ሮጀር እሺ ማን ነው ታለ ስሙን እኔ ተስፋዬ ነው ተስፋዬ ጩኒ ተቀበልከው ስሙን አዎ ግን በኳስ አይደለም ይሄ ሜዳ ላይ አይደለም ዮኒ እሺ በጆተኒ ነው ዮኒ በጆተኒ በጣም ኤክስፐርት ነው የጆተኒ ስትተው ኳስ አዎ ጆተኒ ገባ እሱ ከረምቡላ ገባ መስሌ ጎራው ባላለው ያው ጎሮ ጎራው ማለት ያው ጎራው አጭር በፊት ጎሮም ይባል ጎሮውና አስራት ይባሉ ነበር በዛ የተሰየመ ነው የኔ ስም ንብሷኒ ማር ብራኔ ትባላለች ጎሮ ብላስ ታውጣለች እሺ በቃ አጭር እርኩስ በቃ እርኩስ በቃ በልጅነቱ እርኩስ የሰፈር ጫካ ያለ ማለት እንደዚህ ማስፋልት እናንሰ እሺ በቃ በማስቸገር ነበር የምታወቀው እኔ እርኩስ ጎሮም ነው አጭር ማለት ያው እንደ እንትን ነው አሁን እንዳለው ቁመታ ነው አሁን እንዳለው አይደለም አጭር ነበር ልጅነቱ በጣም አጭር ነው ተንኮለኛ ምናምን በዛ ነው ይጎራው ምናምን ብላ ሰየመችን በዛው ቀረጠ ነው አሁን እኔ ዋና ስሜ መስፍን መስፍን ብሎ ይጠሩኝ አልዞርም እሺ ጎራው ካሉ ነው የተለመደው በዛ ስለሆነ ልክ በጎራው ነው ታውቆ ያ ነው ስያሜው ያ ነው ወንድማችን ንቀዘል ስሞቷል ገና መላኩ ቤሪ ነው የሚሉት ቤሪን ታስታውሳለህ የጣሊያን ተጫዋች ነው በዚህ ዘጠኝ ቁጥር ጣሊያን አዎ አዎ ከተን ስሜን ቤሪ ነው የሚሉት ከበረኛው ኋላ ነው ስለሚቆም ብዙ ጊዜ አጥቂ ተመድበውና ከበረኛው ኋላ ነው የምታገኘው ነው ተባለ
ብሄር ይተባለ አጥቶ ነው ማለት ነው። በረኛው ራሱ ይቀርማ የዛኛው በረ የተቃራኒ በረኛ ግን ለአንድ ክለብ ብቻ ነው የተጫወተው። ለአንድ ክለብ ነው የተጫወተው፣ አልተሸጠም። አትጓጉዙ። የአራት ሜዳ ብዙ ሰው አፍርቷል። እስቲ እሱን ደግሞ እናንሳው። ምን ያህል በፊት መድንም ቡናም እና ክንፈ ከነጸጋይ በፊት ባንክ ደግሞ ባንክ የሚጫወት ዮናስ ክንፈ ብዙ ልጆች አፍርቷል። ለአራት ቀበሌ ሜዳ ባንክ የሚጫወተው ክንፈ ዮናስም ዮናስ ባረ ሌላ ዮናስ ደግሞ ዮናስ አየር መንገድ የሚጫወት ነበረ። ዮናስ ብዙ ናቸው ያው ከጊዜ ብዛት ረሳናቸው እንጂ ነጸጋይ ግርማ ጫውቱ ነበር። ጸጋይ ግርማ አስከ ኪራይ ቤት ሁሉ ተጫውቷል። አየር መንገድ ተጫውቷል። ብሔራዊ ቡድን ሁሉ ተጫውቷል። በአገር ደረጃ ይታወቃል። ቤቢ ምን ያህል ማለት ነው? ምን ያህል ደግሞ ሌላ አለ ክለብ የሚጫወት ልጅ ማለት ነው። አሉ ቶማስ የሚባል አንድ አሰልጣኝ አለ፣ ኮች ቶማስ ይባላል። አሁን 24 ፈርጦች ተብሎ አዲስ ቡድን ነው። በፊት አፍሮ ጽዮን በሚል ስም ይታወቅ ነበርና እና ያብስራም ትላቸው አሁን ጊዮርጊስ ነው ማምሰንት እንደዛ የሚጫወቱ ልጆች ሁሉ እሱ እዚህ ያለ ደሞዝ ያለ ምንም ክፍያ ነው ያሰልጥናቸው። የሚገርም ልጅ ነውና ትንንሾቹን አሁን ከ8 ዓመት ጀምሮ ብትሄድ አለው ፕሮግራም የራሱ እና ብዙ ልጆች እያፈራን ያሉ እንግዲህ ከነ ምን ያህል ተሾመ ቀጥሎ ያለው እሱ ምን ያህል ተሾመን። ለማንኛውም ሰላምታችን ይድረስ። አሁን ደግሞ እነ ኮይስ መሐመድ ሀሰን እዚህ ናቸው ያሉት። እንግዲህ አንለቅ ብለዋል ሰፈራችን። በፍቅር ነው የሚወዱት። በቃ የኛ ልጅ ሆኗል፣ የኛ ሰዎች ሆኗል። አረጋኝ ወራሽ እዚህ ጋር ነበርበት ድሮ ተከራይቶ ነው ነበር። ስዩም ከበደ የነ ሙልጌታ ከበደ ሰፈር ነው። ዶክተር ይልማም እዚህ ናቸው፣ የማራቶን አሰልጣኙ። እነ ማርቆስ ገነቴ ሁሉ ይኖሩ ነበር እዚህ። ዳኙን አለ ዳኙ ገላግለን። ስለዚህ ፈውስ የተሰጠው ለኢትዮጵያ ብሔራዊ ቡድን ያኔ ደምሴ ሲዘግበው ፈውስ የሰጠችው 24 ነች ማለት ነው። በዛን ሰዓት የታሰበ ስታዲየም ነው። አሁን ስታዲየሙ የቆመው እዚህ አዲስ አበባ ስታዲየም በዛን ጊዜ የተመራ ነው። እንግዲህ እንትኑ የወጣው ቆይቷል። ልክ ነው። ኮሎኔል መንግስቱ ኃይለማርያም ቃል ገብተው ነበር። በዛ ሰዓት እኛ አመት በዓል በመጣ ቁጥር ቀጤማ አዲስ አበባ ለማጨር ነበር እዛ ቦታ ለሚሄድ እና በዛን ጊዜ የታቀደ ነው። አሁን ቦታው ላይ ተግባር የሆነ አዲስ አበባ የተቀመጠ ባያልቅም ያው ቀኑን እንጠብቃለን። ተስፋ ብዙ ልጆችን ከዚህ በኋላ የምናፈራበት ይሆናል ብዬ አስባለሁ። 24ቶች ባለ ሁለት አለች በጣም ይሄ ያስፈልገዋል። የእውነት በጣም ድንቅ ነው። ምክንያቱም የሰፈር ታሪክ ብቻ አይደለም ይሄ የሀገር ታሪክ ነው። የሀገር ይሁላ ኃይሌ ገብረስላሴ እዚህ ነው። ኃይሌ ገብረስላሴ መጀመሪያ ማለት መነሻው እዚህ ነው። ሲሆን የመጀመሪያ የሚኖር የነበረው ሀያ አራት ቀበሌ ነው። ከዚህ ጋር ጥፍ ብላ ነው። ጸደኒያም እዚህ ነበረች። በኪራይ ስለዚህ ያለከ የለ ማለት ነው። 24 መሰሉ ፋንታውን እዚህ ነበረች። መሰሉ ፋንታውንም ኖራለች። መሰሉ ፋንታውን ማነው እንትን አሳለች አሉ በእናቷ ይኩረኝ ወይ በአባቷ ንግስት አዝም ነበረች። ልጇ በቀደም እዚህ ነበረች። አሁን በዚህ ጋር አልፋለች። የምንተዛዘነውን በጎርፍ ስለመጣን ይመስለኛል። እንዴት ማለት? ማለት ቤተሰቦቻችን ከፍሏም ከአሜሪካ ግቢም ከምናምን መጥተን ነው እዚህ የሰፈር ነው። ይህ የምታያቸው ቤቶች እንዳለ አንድ አይነት ቤቶች ናቸው። አሰራራቸው አንድ አይነት ነው እና በጎርፍ ምክንያት ነው ከዛ ተነስተን የመጣ ነው። ስሙም ጎርፍ አስወጋጅ የተባለው በዛ ነው። በጎርፍ ምክንያት ስለመጣ ነው እና በጎርፍ ስለመጣ ነው ይመስለኛል ፍቅራችንም ምንም ውስጣችን ያለው ማለት ነው። ላለመለያየት በልዳ ይረሳል። ቀን ቀን ወልዶ ቀን ሲጨምር ቀን ሲተካ አረሳም ተበዳ ይለካ የበደልሽኝን እንዳረሳ ሆኝ ያለው ከልቤ የትስቃለው ድንገት በፈሰኩ ስለታ አስቀይሜ አንድ ቀን አጥፍቼ የራሴን ወቅሼ መሪም ብዬሽ ነበር ያን የተሰስቼ እንዲያው ከአንገት በላይ ለፍቅር ብለሽ ሽን ደብቀሽ ቂም አርግዘሽ ኖረሽ ከርመሽ ተበቀልሽኝ አንቺም ቀን ጠብቀሽ ጉድ አረግሽኝ በቀልን አስተማርሽኝ ባጉል መንገድ መርተሽኝ ምንም ብበደል እንዳልከፋው እንደደላው ጥርሴን ባሳይሽ ልብ ያስቀለሽ ዳንዳንጠራ ላላላ 24 24
هايرات سفر نات زتاونا ين انجدي هزي سفروس بزو نغروش نيسمانو بيتوبيا يا سبورت تاريخ مثلا باغر كواس تاريخ است تلك سفرا يلاچون بارامياوچ اندسمانو يا فرا سفرنو كذا بتچماري دغمو بركاتا دمصاويانن يتباب سوچن ينوروبت ينبر اهونم ينوروبت سفرنو كذا بلا انجدي تلكو نغرا ينو ماهبراي تسسرون نو بتلي وطاتوچو غا يالو فكراچو اندنتاچو هبرتاچو ስለ ሰፈራቸው ስለ አካባቢያቸው መቆርቆራቸውን ያየንበት ነው ይሄ እንግዲህ የድምር ውጤቱ ሀገር የምትሰራበት ትልቁ ነገር የማህበረሰብ ተሰስር የማህበረሰብ ፍቅር ነውና 24ዎችን በዚያ ጋጣሚ ለናመሰግን እንወዳለን አራዶቹ የ24 ልጆች እዚያ ሀገር ቤት ያላችሁ ውጪም ያላችሁ ሰላምታችን ይድረሳችሁ እንላለን ስታችን በኢቢኤስ ከ24 ጤና ይስጥልን